ጋሚን ኳል ለብርሃነ ጥምቀቱ በሰላም አደረሳችሁ የተከታተላችሁ የምትገኙት እልፍ የመዝናኛ ፕሮግራማችንን እዩ የጥምቀት በዓል የመዝናኛ ፕሮግራማችንን ነው ጥምቀትን ከኛ ጋር ቆንጆ ጊዜ ያሳለፋችሁ እንደሆነ ተስፋ እናደርጋለን እንግዲህ ዛሬ እየተጓጓዝን ገበያ ሄደን ብዙ ነገር ስናደርግ ነበር አሁን አው ቆንጆ አልሆነ በጣም አምሮብሻል አሁን ያስተውል አንተም አምሮብሻል ያው ለጥምቀት ያልሆነ ቀሚስ ይበጣጠስ ለጥምቀት ያልሆነ ውበት ብለህ ያለ ለጥምቀት ነገራችን ላይ አሁን እንግዶቻችንን እየጠበቅን እንገኛለን እዚህ ያለ ነው ደግሞ ስጋ እየተጠበሰ ይገኛል እጁ ሁሉ አለ ሁሉ ነገር ሙሉ ዝግጁ ነው ስለዚህ ምግባችንን እየተመገብን ጠጃችንን እየጠጣን የሳንዳር ጨዋታችንን ከእንግዶቻችን ጋር የምናደርግ ይሆናል ማለት ነው ስለዚህ እንግዶቻችንን ተነስተን እንቀበላለን እንኳን ደህና መጣችሁ እንኳን አደረሳችሁ እንዴት ናችሁ ሰላም ነው የጥምቀት በዓል እንዴት ነው ቆንጆ ነው እኛን ይመስላል በጣም ደስ ይላል ስላገኘናችሁ በጣም ደስተኞች ነን እኛም በጣም ደስ ብሎናል በቴሌቪዥን መስኮት ነበር የምናቃችሁ ዛሬ በአካል ተገናኝተናል በጣም ደስተኞች ነን በዓልን ደግሞ ጥምቀትን ማለት ነው ከእናንተ ጋር ማሳለፍ ደስ ይላልና ሞቅ እያደረግነው እየተጫወት ማሲንቆ ሁሉ አለ ተጫዋቾች እዚሁ ናቸው ድምፃውያን ልጆች አሉ የሚያጨበጭቡ እና ቆንጆ ቀይታ ይኖርናል ብለን እናስባለን ለተመልካቾቻችን እንግዶቻችን እነማን ናቸው የሚለው እናስተዋውቅ እንግዲህ አንድ ነው አይደል ወንድ ምንመለከት አዎ በጣም ቆንጆ ቆንጆ ሙዚቃዎች ያሉት እንዲሁም ደግሞ ማሲንቆ ተጫዋች ነው ታፈረ ሰለፈ ይባላል በጣም ቆንጆ ቆንጆ የሆኑ ሙዚቃዎች አሉ በተለይ የሰርግ ሙዚቃን በጣም ነው የምወደው ታፈረ እንዲሁም ደግሞ ከሱ ጎን ያለችው አውጥ ይባላለች አውጡ ሽያሱ ናት እንዲሁም ደግሞ ሳራ ማሙ ባንቻ አምራክ ጌታሁን ይባላለች ሴቶቹ ይወዛወዛሉ ይዘፍናሉ ማለት ስለዚህ ስለመጣችሁ ደስ ብሎናል የጥምቀት በዓልና የእናንተ ስራ የእናንተ ሙያ እንዴት ነው የሚሄደው እስኪ አስተውሱን እንዴት ነው የምታሳልፉት ብዙ ጊዜ ጥምቀትን በዓል ጥምቀት ያው ሴቶች የሚያወጣል ሴቶች የተቀባበሉ የሚዘፍኑት ነገር አለ ወንዶችም ደግሞ በቃ የሚጫወቱት ባህል አለ ሴቶቹ አሁን ስም ገብታል ነው ያው ባሉ ለደመቀ ነገር እናንተ እንደምደረግ እናንተን ይዘን እናመሰግናለን እስኪ ወዳው እንዲድና ያው የኛ ጥምቀት ያው ይሄን ይመስላል ያው እኛ ወጣቶቹን ስንሰራ ያው አለባበሳችን የጥምቀት ሰዓት እንት ነው አለባበሳችን ያ ባህላችን ያው ጸጉራችን እንሰራለን አዎ ሹሩባ እንሰራለን ቀጭንም እንሰራለን ሶስላጃችን እንገባለን ያው ባህላችን በጣም ሳምንት ሲደርስ በጣም ነው የምንዘጋጀው ጥምቀት ላይ በጣም ትኩረት እንሰጣለን እና ለምን መሰለሽ የወጣቶች የአዛውንቶች በጣም በጣም ትልቅ በዋግ ላይ የሚከበረው ጥምቀት ነው ሻዴ ነው ሁለቱ ስለሆነ የሚከበረው ያው ከሳምንት ጀምሮ በቃ ስለ ጥምቀት ነው የምንዘጋጀው ሌላ ነገር ምንም ነገር ሐሳብ የለንም ጓደኛዬ እንደገለጸችው እንሰስላ ይሞቃል አጋጣሚ እናንተ ግን ዱብዳ ነው ሰርፕራይዝ ያደርጋችሁልኝ እንሰስላ ሞቀን ነበር የምንጠብቃችሁና ትልቁ እንትናችን በእንትን የምንጠብቀው እንሰስላ መሞቅ ነው የወጣቶች አዳር ላይ እየሞቅነ ነው የምናደረው በዋዜማው አዎ በዋዜማው ለማግስቱ ማለት ነው ለጥምቀት እየሞቅ እናደራለን እንዲህ ጨረቃ ምናምን ዳውም ሲቆይ ለሊት ወተን ጠቁሯል ምናምን ነው የምንባባለው እና በጨረቃ ነው የሚታየው ጧት ስታየው ግን ያው የዝንጀሮ ሆድ መስሎ ነው የምታገኘው እና በጣም ነው ሽር ጉዱ ነው የሚበዛው በጣም እንደ ሻዴ ቤቢ ከህፃን እስከ አዋቂ ከአዋቂ እስከ ህፃን ያው ታውት ማክበር ስለሆነ በጉጉት ነው የምንጠብቀው እንሰራለን እንዘጋጃለን እንዳልሽው ጨኛ በሻዴ መጣላት በጥምቀት ለመልስ ለመልበስ ትጓጓለች የታጨች መሆኗ እዛን ሰዓት ነው ታክ አዎ ትንሿ መስቀል ታስራለች ማርዳዋና አምታ ለብሳለች እዚች ድኮት ትንሿ እዚች ታደርጋለች በዛ መታጨቷ ይታወቃል ምንም ያላረገች ደግሞ አልታጨችም ያው በዛ ትመረጣለች በጥምቀት ማለት ነው በሻዴ ልብስ ይመጣላታል ይመጣላት ማለት ነው እና በጣም ነው የምናከብረው ያው እንደ ባህል ቡድን የተለየ የለንም የተለየ መድረክ ከሌለ በዛን ሰዓት የተለየ መድረክ ኑሮንም አያውቅም
መድረካችን ምናችንም ታውት ማክበር ነው በቃ ቢኖር እንኳን ማታ ነው ክለብ ልሰራ በቲ ማታ ነው መስሪው ከዛው እጭ ግን ጥምቀትን ያው የተለየን ኬዝ ከለለሽና ወይም ህመም ነገር ከለለሽ ያው መዝለል ነው ከዛም ከዛ ማማማቅ ነው ታውት እንትዲ አዎ ማን ያይሻል እዛው የሰው እንትን ለብሰሽ እንዲነው እየተባለ ታውትሽን ያወግሽ ከንትሩ በስተ በኋላ ሆነሽ ያው እየጨፈሽ ደመቅ ያረክሽ መሸኝ ታውታችን ለማስገባት መሯሯጥ ነው ደስ ነው ሚነን ገና ሲመጣ በቃ እስኪ እንደው በብዛት የጥምቀት ዕለት በሴቶች ዘንድ የሚጨፈሩ ጭፈራዎች ያው የወንዶች ኃይሎ ጋ ነውና ወደኛ አካባቢ ኃይሎ ጋ ነውና እንደው እዚህ አካባቢ ደግሞ ዋጋ አካባቢ በስፋት የሚጨፈሩ በሴቶች ዘንድ የሚጨፈሩ ጭፈራዎች ካሉ እስኪ እኛ ምን ሰው ስላባን ሞቅም እናጨፍራለን ትንሽም በለ እስኪ በቀጣይ ደግሞ የራት ተዘጋጅቷል ራትን እንብላና ወደ ጾታችን እንመለሳለን ባል ካለ ምግብ አይሆንም አዎ አዎ እንዴ እኛ ባል እኮ መብላት ነው መጫወት ነው ደስ ይላል አዎ አጅ ለሙዚቃ እንግለ ድምጻዊ ጥሩ ነው ይባላል እየጣጣችሁ እስኪ በነገራችን ላይ ከአውጥሽ ጠጅ ቤት ነው እጄ መጣ ሰቆጣ ብዙ ጠጅ ቤቶች አሉና ዞር ዞር ይያለ ነበር
ካውጡ ጠጅ ቤት ነው ያመጣ ነው። እንዴት ነው ጠጅ? ቆንጆ ነው። ካንቺ አይደለም በጣም አሪፍ ነው። ሌላ ወጥናለች። በጣም ደስ ይላል። በጣም ቆንጆ ነው አይደል? የማር ጠጅ በቃ ይሄን የሰሞኛ በቃ ለድምጻዊ የሚጋበዝ ደስ ይላል። ወደ ጨዋታችን እስኪ እንመለስ። እንግዲህ 2000 አካባቢ በጣም ዝነኛ ነበራችሁ፣ ታስታውሳላችሁ መቼም አትረሱትም ብዬ አስባለሁ። በጣም ተወዳጅ ነበራችሁ፣ በየቤቱ ሙዚቃ የሚከፈተው የእናንተ ነበረና ዝና እንዴት ነበር ያለው? ያው በዛን ሰዓት ያው የመጀመሪያችን ነበረ፣ ያው 2000 አካባቢ ማለት ነው። ሚሊኒየም ላይ የመጀመሪያ የዋግ የባህል ቡድን የመጀመሪያ ካሴቱ ነው በዛን ሰዓት ስንሰራ ማለት ነው። እና በቃ በህዝቡም ዘንድ በምንም በቃ ሁለመናው ሁሉም የተሳካለት ስራ የተሰራ 2000 ላይ ነው። በቃ ሻዴ ካሴት ማለት ነው። እና በህዝቡም የነበረው ፍላጎት አቀባበሉም ደስ ይል ነበረ። የእኛም ደግሞ ስራችን ደስ ይላል። ክሊፑም እንደዛው አሪፍ ነው። ያው ከዛ በኋላ ያሉት ነገሮች ብዙም አልተሳኩልንም እንጂ በሰዓቱ የነበረው በጣም አሪፍ ነበረ። ውዝዋዜው ጀምሮ ሰው ስሜቱ ጀምሮ በጣም በቃ በስሜት ነው በቃ የሰራነው። ትክክለኛውም ደግሞ ባህሉ የራሱ ባህል ነው። አሁን ሌላ ብዙ ነገር እንጫወታለን አይደለ? ይህን የዚያ ሽታ ጭራሽ ስር የማይለቅት ውስጥ ነው በቃ እንደዚያ። በጣም ዝነኛ ነበረ። ከዝና ጋር የሚመጡ ነገሮች አሉ አይደለ? አዎ፣ ያን ጊዜ እንግዲህ ካሴት ሲባል ያው የራሳችን በመጫወት እና እንደዚሁ በሰንግስ ስነስርዓት እንደዚህ ክብረ በዓል ነገር ስንጫወት ነው የምናውቀው ነበር እንጂ በካሴት እንዲህ ተሰማ መባል ሌላ ነገር ነው የሚሰማ ነበረ። ራሳችን ስናዳምጠው ሌላ በቃ የተለየ እንትን ነገር ሲመስልን ነበረው እና ጥሩ ነገር አሳልፈናል። እንደገና ባለው ደግሞ እንደገና ስራው እያለ ብዙ ጨዋታችን እና ዝናና እየፈለግን ያለው ገንዘብ ጥረት ጋራ ብዙ ትባ ባለ ባህል ሊወጣ ነው አሁን ድረስ ሳራ። ያንን ጊዜ አስታውሽን። ይህ ሙዚቃ ወደ 13 ዓመት ይወጣል። 2000 እመቤት ሻዴ ናውታ 2001 ላይ ነው እኛ ያወጣል ባህል ቡድኑ ማለት ነው። እኔም ብዬ ልንገርሽ የምትሰሚ በየትም ሂጂ በየትም ማለት ነው፣ ሌላ የምትሰሚ ነገር የለም ሲመረቅ ማለት ነው። አዎ ሻዴ ነበረ፣ እንደ ዛሬ አይደለም። የትም ቦታ ግብዣ ነበረ። እኛ ያው እኔ ራሱ ከአራት ብከፈል በዛን ሰዓት በጣም ቢዚ ነበር። አዎ እውነቴን ነው። ይሄ አለርሻ ምር ምን ምናምን እኮ ዛዛ ነው በቃ ወከባ ነው። እንደዚህ ነው እንዴ ነው የምትዩ? በቃ እኛ ራሱ አውተ ነው ለኛ ራሱ ሰርፕራይዝ ነው የሆነብን ማለት እንችላለን። አዎ እና ባጃጁ ሄድሽ፣ መኪናው ሄድሽ፣ ሰው ሄድሽ፣ ሞባይሉ ሄድሽ፣ ኪሱ ላይ ምኑ ላይ በቃ ያ ዘፈን በጣም ተወዳጅ ነበርም አይደለም አሁንም ነው በሰዎች አይምሮ ውስጥ ያለ አይደለም በሌላ ሰዎች በዘፋኞች ራሱ በእኛ ለምን ሆነ አላቅም አንጠግበውም እውነት ለመናገር ማለት ነው። አብሮን ያደገ ስለሆነ ይሁን ዋግን ዋግ አውጥተዋል ነው ቴን ነው ሻሪ እና መቤት አውጥተዋል ነው ካሳሁን ሁሉም አውጥተዋል። አሁን ደስ ይላል፣ እየተስፋፋ ነው። እኛ ምንም በብዙ ምክንያቶች ወደ ኋላ ብንልም እየተተኩና እያወጡ ያሉ አሉ፣ ደስ ይላል። ዞሮ ዞሮ ግን ይሄ ካሴት እየዘፈን በሰዎች አይምሮ ውስጥ ያለ ሊረሳም የማይችል ማለት ነው። ሰው ላይ ብዙ ስለዘፈን አይደለም እኛ እንኳን እንዳሁን ቴክኖሎጂ በጣም ስላረቀቀ ቲክቶክ ላይ ምናምን ሞባይልም የለም የሚገርምሽ ነበር። እኛ እንኳን የሚገርምሽ ማለት ነው መለወጥ የምንችለው በዛ ሰዓት ነበር። አሁን ስናየው ማለት አቅም ማዳበር ያው ምንም የፈለግሽው ጥያቄ ልትጠይቂ እንኳን መልስ የምታገኝበት ሰዓት ነበር። የሚገርምሽ በዚህ አጋጣሚ በአስር ቀን ውስጥ ነው ይሄ ነው ነጋሽ፣ በዚህ አጋጣሚ ላመሰግን ወዳለሁ ይሰራላል። አዎ ከዛ በላይ ለማሳመር ጥረት ነበረው። የሚገርምሽ እኛ ደግሞ ልሻዴ መድረስ አለበት። ሻዴ በዓላችን ነው፣ ትልቅ በዓላችን ነው። ሁሉም ማዳመጥ አለበት፣ ትንሽም ቢሆን መሸጥ አለበት፣ ሰው ማዳመጥ አለበት። ተሽጦ ገንዘቡ ወደዛ አልገባም፣ ግን ሰው ማዳመጥ አለበት። አዳምጦ ደግሞ ተሳታፊ መሆን አለበት ለማለት ያችን በዓል ለመጠቀም አጣድፈ ነው እንጂ ከዚህ በላይ ለማሳመር ነበር ጥረቱ። ታፈረ እናንተ የሰራችሁት ሙዚቃ ያኔ ወጣ ነው፣ በጋራ የሰራ ያኔ ወጣ ነው። አውጡ ደግሞ ንገሪን እስቲ ያኔ የነበረውን። በሻዴ በ16 ነው የተመረቀ። ባጃጅ አይቀር ሞባይል የያዙ አይቀር ምን አይቀር በቃ ከተማይቷ ቆጤ ነው የሆነችው። እኛ በዛን ሰዓት በቃ የራሳችን የሁለተኛ ፍጥረት ነው የመሰለና እኔ መጀመሪያ ዘፈን የምሱ እንትን ወፍ እየጠበኩትን የሰራሁት ማማ ላይ ተሰቅዬ የመጀመሪያ ዘፈን በቃ እስከ ውጭ ሀገር እስከ ኢትዮጵያ ውስጥ ያስተዋወቀኝ እሱ ነው። በዛን ሰዓት የነበረው ትኩረቱ ባህሉ ትኩረቱ የነበረ ህብረተሰቡ ምርጥ ነው የነበረ። በዛን በተደሰቱ ነው እንዲያዋጅና እያለ ጎበዜ 200,000 ብር ቃል ገብቶልን ሂደን ክልል ላይ ሂደን አምጥተን ይሄን ቅርቃውን ልንሰራ የቻል ነው። ከዛም በተረፈ ደግሞ አንዳንድ ባለ ሀብቶች አሉ አዲስ አበባ የእኛ ተወላጆች የሚሆኑ እነዛ ሰጥቶ ቅርቃውን እስከ 1,000,000 ድረስ እየሰራ ነው ማለት ነው። ያን ሰርተን ግን በአሁኑ ሰዓት ያለን ደረጃ ስታሰቢ ደግሞ
ታችንና ምድርነን ከሙዚቃ ባለፈ የዋግህ ምራን ባህል ከማስተዋወቅ አንጻር ነገራችን ዳሰኩ ብለን አው ከሙዚቃው ባለፈ የዋግህ ምራን በሄረሰብ ባህል ወግ ከማስተዋወቅ አንጻር በጣም ትልቅ ስራ ነው ያሰራችሁ ማለት የማይገለጽ አይነት ስራ ነው ያሰራችሁ እንግዲህ እናንተ አልበም ከወጣ በኋላ እናንተ ሙዚቃ ከወጣ በኋላ ነው ልብሱ ራሱ በደንብ የታወቀው ጭፈራው በደንብ የታወቀው በሌላው አካባቢ ከዛ አልበም በኋላ ነውና ፋሽን በሚባል ደረጃ ራሱ በተለያዩ ቦታዎች ሲለበስ ነበር ይሄ ልብስ ሙዚቃዎቹ በደንብ ይደመጡ ነበርና እንደው ስልጣኑ ባይኖረንም እንደው የባህል አምባሳደሮቻችን ናችሁና በጣም እናመሰግናለን እንደው አሁን ለግን ምን ላይ ናችሁ ምን እየሰራችሁ ነው ያላችሁት በጣም ጠፍቶብናል በጣም ጠፍታችሁብናል አውና እንደው ይሄን ማወቅ እንፈልጋለን ተመልካችም አድማጭም ይሄንን ማወቅ ይፈልጋልና እንደው ምን ላይ ናችሁ ምንስ ነው ያጠፋችሁ ምንድን ነው ያጠፋችሁ እስኪ ታፍካን ተጀምር ንግግራት ንሽ ይቀረኛል ያው ስራውት ገልጾ ደስ ይለኛል ባይሆን እና እንደዚህ አይነት ነው መልካም እስኪ አውጡ ንገሪና እንጂ እንድን ያደርግ አሁን ላይ ናት እኛ አሁን ያለነው ባሁን ላይ ያለነው ሰዓት ባርቡኑ ላይ ያለው ችግር ምንድነው ትኩረት የመስጠት የለም በቃ እኛ አሁን ምን ፈልጉን ዘፈን ለመስራት እንኳን ብንፈልግ እንትል የለም ደጋፊ የገንዘብ መደገፍ የለም በፊት አሁን ዞኑ ሁለት ካሴት ሰርተናል ሻዴ ካሴት ዋርዳው የሚል ካሴት ሁለት አንድ ቁጥር አንድ እና ቁጥር ሁለት ሰርተናል ያን ዞኑ ላይ ደገፈ ያው ብዙ የዋለኛው የተሰራው ብዙ ገበያ ያለው አለም እንጂ ተሰርቷል ግዜ ከዛው ውጭ ያለውን ያው አቅም ያለው በግሉ ነው መስራት የሚችል የኛ ደግሞ ወደታች የወረደ ስለመጣ አቅማችን በጣም ያነሰ ነው የመጣ ስለዚህ ያው ገንዘብ ከሌለሽ ምንም ማድረጋት ቺ ያው መጠይቂያቸው ነገሮች አንቺ ባለሽበት ስትቆሚ ነው እንጂ የሆነ ከወረሽ በኋላ ደግሞ ሰው ለመጠየቅ ይከብድሻል እና ያን ስለሆነ እኛ ራሳችንም ወደታች የወረድነ መጣን ዞኑም ትኩረቱ ያቺ ያው ትንሽ ደሞዛለችና ያቺን ደሞስ 2500 ነው በወር ምንቀበላት የወር ደሞዛችን ያንንም በአመት የሚበጀት ነው በአመት አመት የሚበጀት ነው እንጂ ቋሚ አይደለም እና ያን እየሰራን ያለነ በዚህ ሰዓት ያለው በጣም ባህር ቡድኑ ወደታች ነው ያለ እንደገና ትኩረት የለም በግል የሚሰሩትም ያው አንዳንዶቹ አዳዲሶች አሁን ታፈረ ያው ደህና ነው ወጣ ያለ እየሰራ ነው እኛ ደስ ብሎናል ያው እሱም ትንሽ እንደኛ ሆኖ ነበር ያው ታፈራ ሁን ወደ አዲስ አበባ ወደዛም ወደዛም በግልም በመናምን በሰርግ ምናምን ወበዛ አጃቢም ድምጹም ጥሩ ስለሆነ በዛ እየሄደ ይወጣ ነው 2500 ደሞ ለመግለጽ ራሱ ነው ቃላት ባልገልጾ ነው ይሻል በዚህ ጊዜ በዚህ ዘመን ማለት ነው እና አቅም ይያለ መስራት እየቻልሽ አለ መስራት አዎ ላለ መስራት ግን ኢኮኖሚካሊ ካለውን ትናንጻር ካገራችንም ትናንጻር ማለት ነው አንቺ አሁን ከተማ ብትወኚ እነስካውን አይደለም ዲጄ ማለት ነው ሙዚቃ ፍንት ሙዚቃ ነበር መደቀው ማለት ነው እና እንዲስተካከል ለጠላ ዜማ የተባለው በዚህ አጋጣሚ ማለት ነው ቁጥር ሁለት ዋርዳው የማልን ዘፈኖች ክሊፕ የተሰራ ማለት ነው እንደዛ ተደማጭነትን ባያገኝም ከዛው እጭ ደግሞ በግለሰቦች ስፖንሰር አቶ አለምሮ ይርዳው ስፖንሰሩ ነው ክሊፑ አልተሰራም እንጂ ባለሚዶ ሚል ለካሳውን ታየና አስማማው ታደሰ ሚሉት ልጅ ወደ 12 ነው ወደ 10 ዘፈኖች ወጥተው ከካሳውን ክሊፕ የተሰርቷል በትግል ጥረቱ ሰርቶታል ግን ቢሆንም ለሙዚቃው ከበር እንዲሆን አውጥተና 2003 ማለት ነው አለም ሸጋዬ ወይሚል ዘፈን እሱ አላት ክሊፕ አልሰራችሁም የሚያምር ዘፈን ነው እሱን ልታዋጣ ተቀባይ ሆነን ማስንቋጫ ቢሆን ሆነ ሄደ በዛ አጋጣሚ ያውጥተናል ሙሻሙሾ ሚል ባለሚዶ ማለት ነው እናናው ክሊፕ አልተሰራም ዝም ብሎ እንትኑ ነው ያለቀ እንትኑ ነው አስካሁን ድረስ አልተሰራም ለማለት ነው እንግዲህ 11 አመት እየሆነ ነው አልሰራ ነው አዎ እና ያው እና ሊሰራ ነበር እኔ ሀገራችን ማንጻር የተወሰነ በቃ እግዚአብሔር ማልፈቀደው መሰለኝ ከራሳችን ተነሳሽነት ካለሽ ተጽኖ ከቤ ብዙ ተጽኖዎች አሉ ቢስት መሰረቻለሽ እንዳትወጪ የሚያግዱሽ ነገሮች አሉ እና ለምን በዞኑ በእኛም ጥረት ተስፋን ባለመቁረጥ እዚህ ደረጃ ደርሰናል ፈጣሪን አመሰግነዋለሁ በዚህ አጋጣሚ ማለት ነው አሁንም ቡድኑ ተስፋ ሳይቆርጥ እየቀጠለ ነው አሁን ጥሩ ጭላንጭሎች እየታዩ ነበር ይሄ ባህል ቡድን እንደውም በቋሚነት ሊቀጥል ሲል ሰርቪስ አውቆት ማለት ነው በክል በእንትን ደረጃ ጸድቆ ነበር አስካሁን የመጣ ነው በዞኑም ጥሮት በእኛም ጥሮት ዝሩ ዝሩ ያቺ ሻይ እየተከፈለችን በተለያዩ ግቦች መተናል ዞኑን ላመሰግነው ይገባል ጨርሰና እናጣፋውም አዎ እኛም ልንመሰገን ይገባል የባህሉ ፍቅር አለ ተስፋን ቆርጥም ተስፋ ባለመቁረጣችን እዚህ ደረጃ ደርሰናል አሁንም ተስፋን ቆርጥም ወደፊት እና አሁንም የመስራት አቅም አለ ይሄ ባህል ቡድን እንደጥቅል ያቅም ማነስ አይደለም በቃ ያገዱ ማነቆ የሆነ ኢኮኖሚካሊ በቃ የገንዘብ ችግር ብቻ ነው አዎ
አርቲስት ታቂያለሽ ትንሽ አግንቶ የሚደሰት ትንሽ ለሰው ደስታ የሚኖር አዎ ትንሽ ተስከፋው ደሞ ዛሬ እኮ እዚህ መድረክ ሰርተ የሚገርምሽ እዚህ ፈታ ነው ስንት ሚሊዮን ብር ምን ቆጥር ነው የሚመስለው በቃ ያ ነው የአርት ስራ ነው ምንም ማረጋችም አንቺ ደስተኛ አልሆንሽ ደሞ ማብረስም ከስተምር ማስደሰታችን ኦዲየንስን ማስደሰታችን ያን ግን ምቃርገን ሳንፈልግ ከእውነት የመነጨ ፈገግታ ባይኖር ያ ጥርስሽን አግጥሽ ልታሳይ ትችያለሽ ያ ግን ከእውነት የመነጨ አይደለም እና ትንሽም ደሞ ማብረሳችን ችግሮችም እየተጫጫኑ መጡ ኮሮና ጦርነት በቃ በራሳችን ግብዜን ያርቱን እንት እንድትቀንስ ማረገ ማብረሳችን ትንሽ ግንዛቤው በቃ እንዴት ነገር ሶጣያችን ሆይ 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 ልሻት ከዛ ወጨት እንዳልሻቅ ለማግኔ በጣም ወዳል ማንም ይወዳል ሁሉም ይወዳል ባልሙን ስለምን ወደው ነው ለቀንም ማን ሄዱ ይመስልኛል እና ከዛን ጻር ይሄ ባል ቡድን ይመስራት አቅም ይያለው አሁንም በዛች 2500 ነው እየቀጠልን ያለነው ጥሩ ጥያቄ ነበር ክረምት ላይ ነው ያጸደቀው በምክር ቤት ደረጃ ማለት ነው ህዝብ አጽድቆታል እና መሰግናለን ምክር ቤት አጽድቆታል ጥሩ ደሞ ተጨምሮ ያን ያክል ያስኬዳል ባይባልም ግን በክልል ደረጃ ግን አላጸድቁልንም ይሄ ሙሉአለም ብቻ ነው የሚቀጥለው እንጂ በአማተር እንደ አማተር ነው የሚቀጥለው የራሳችሁ በጀት ካለ እየጨመራችሁ መቀጠል ትችላላችሁ እንጂ ቋሚ ሊሆን አይችልም ማለት ያ ደሞ እኛ አይጠቅመንም እኛ ትንሽ ተስፋ ነበር ትንሽ እንኳን ጥሮታ ብናስከብር በቃ አገልግሎት እኔ አሁን ከ20 ዓመት በላይ ነው የሚገርምሽ ማለት ነው ተማጌታቸው አዎ ምራጌታቸው የሚባል አማተር ነበር 5 አመት ሰርቻለሁ በዛ ማለት ነው በነጻ በፍቅር ባስር ሽሮ እየበላን በፍቅር ልብስ ያፈራረ ስንት ንብረት አፍርተናል የሚገርምሽ ከዛ መቶቹ ወንድሞቼ ከየወረዳው መጡ ተመሳስለን ደሞ ሰራ ከ125 ነው 2500 ይደረስ ነው 2500 ግን አመታትን አስቆጥራለች የሚገርምሽ ማለት ነው አሁንም ፈጣሪና መሰግነዋል ይሄ ባህል ቡድን ብዙ ጊዜ ተጎዳ ባህል ቡድን ነው የሞያ ጥረት ወይም ደሞ ሌላ ችግሮች ሳይሆንኛ ይሄ ገንዘብ ጥረት ሞራል ጥረት ከዚ ባህል ቡድን ስትኖሪዝም ብለሽ ሳራ እንዳለችው በተስፋ ወይም ደግሞ ስሜቱ ፍቅሩ ስላለን ነው እንጂ ይሄን እየተቋቋምሽ እንኳን ስትኖሪ እንደሌላም ትቆጠራለሽ እንደው ቢለቁም ይሉናል በጎንኮ መኖራችንን ራሱ የማይፈልጉ ሰዎች አሉ። ይሄን ነገሮችን ተቋቁመን እንኳን እየኖርን እንድንሆና ቢበቃቸዋል ጃይለቁም ትበያለሽ። ይሄን እየሰማን ነው እስካሁን ምን ኖረው እና እኔ እንኳን በግሌ አንድ ጓደኞቼ ጋር ያጣሁታለኝ ላሎበል የሚለው ከዛ በኋላም ሁለት ሶስት ነጠላ ዜማ አለ ክሊፕ ያልተሰራ ማለት ነው በቃ በሲዲ የቀረ በሲዲ ቀረ በስፖንሰርም ጋሻላም ሮሜ ያወጣውም ነበር ሶስት ዘፈን አለ እና ያን አሁን ምንድነው ችግሩ የስፖንሰር የበጀት ችግር በቃ አምል ዞኑ ላንድ ሰው እንኳን ድጋፍ ማድረግ አይችልም በቃ እንደ ጥቅ እንደ ባህል ቡድን ሁለት ጊዜ እንተናለ የመጀመሪያው ሻላን ህዝብ ላይ ደርሷል ሁለተኛው ግን ምን እኔ ከሰቆጣ ነው እንኳን ራስ ወጣን በያላምን የሁለተኛ ባል የሚደው የሚለው እንትን ማለት ነው እና ያን ችግር አለ መኖሪያ ቤት እንኳን የለም ክራይ ቤት 1500 2000 ብር ንከራ ያለ በቃ ምን ዋስፔዛ ምን ቤተሰብ እንደምትመሪበት እንኳን ራስ ወይ እንግዲህ ሆዲፍ ጆው ነው የሚባለው እንዳጠቃለህና መድረክ እንኳን ይጠሩናል ዞን መድረክ ጠርቶስ በደሞዛቸው ስለልሻ የመረካ አይታሰብም የመድረክ የውበት ምናምን አይታሰብም በቃ እንናገር ከተባለ ብዙ ነገር አለ እና ከጊዜውም ከሌሎችም እንትን አንጻር ይሄን ያለው ችግር ነው ማለት እንዳጠቃለ ዛሬ ጥምቀትም ስለሆነ ችግሩንም ያነሳል በዛም እየተጫወትን ነው እንቀጥለውና እስኪ ባህልም ስለሆነ ሞቅ ሞቅ እናርገው Let's go.
I'm
ተዋዛዋዦቻችንም ሳይሄዱ ነገ እናንተ ተተኪ ናቸው እና እስኪ ከጀርባ ይሁኑልንና እናንተን ያጅቡ። በቀጣይ ደግሞ አንድ እንግዳ እንጋብዛለን ወደዚህ የዋግኽምራ ብሔረሰብ ዞን የባህልና ቱሪዝም ቢሮ ኃላፊ አቶ መሳይ ጸጋውን እንጋብዛለን። እሱን እንጋብዘው። ቆማን እንቀበል። I'm going to go to the house. ከዛ ጊዜ ጀምሮ እስከ 1995 ክፍያል ነበረው። 1995 ላይ 125 ብር ነው እዛ ጊዜ መጀመሪያ ክፍያቸውና እንግዲህ ከነሱ ጋር ቆይታ አድርጓቸዋል። ሌሎችም አሉ በርካታ ስራዎችን እየሰሩ ለዚህ ባህል ቡድን እዚህ አሁን ለደረሰበት ያጉዝ ባህል ሙዚቃ በመላው ኢትዮጵያ እንዲተዋወቅ የተለየ ራሱ ቀለም የራሱ የተለየ ከስክሰው ጀምሮ የተለየ ነገር እንዲኖረው እንዲታወቅ ብዙ ነገር አርጓል። ተለይ ለዚህ ለዋጋ አካባቢ በተለይ አካባቢ የሚታወቀው በተን በባህሉ ነው። ትልቁ ነገር የትም ቦታ ቢኬ በባህሉ በጣም ይታወቃልና ያ እንዲሆን እዚህ ያሉ ተቶቻችን ወንድሞቻችን ሌሎችም እዚህ ቦታ ላይ የሌሉ ትልቅ ስራዎችን ሰርተዋል። በርግጠኝነት ይሄን ነሱ የሰሩትን ስራ ይሰራበ በሚሊዮኖች ብር አውጥተሽ አትሰሪው ሜን ፕሮሞሽን የሚሰሩትን ስራና በዛ ልክ ግን ብዙ ትኩረት አልተሰጣቸው እስካሁን ባለው ደረጃ። ያኔ 125 ብር ጀመሩ ዛሬ ላይ 2000 ብር ነው ደሞዛቸው እና በጣም 2000 ብር በዚህ ሰዓት ለምንም ነገር የሚሆን አይደለም። ያው ፍቅሩ ወኔው ስላላቸው ብቻ ነው እየሰሩ ያሉት እንጂ በደሞዝ አይደለም እየሰሩ ያሉት። ያንስ ቋሚ የሆነ መደብ እንዲኖራቸውና ወደፊትም ከዚህ ስራ ይሄን ስራ እንግዲህ በእድሜ በተለያየ ምክንያት ከዚህ ስራ ሲገለሉ ያንስ ጥሮታ እንዲኖራቸው ያን ከክልል ጋር እየተነጋገረ ነው። የብሔረሰብ አስተዳደሩ ወስኗል ይሄን ደሞዝም ለመቻል መደብ እንዲፈቀድላቸው አሁን ክልል ላይ ነው ያለው። ይሄ ነገር ከተፈቀደ በርግጠኝነት ያው ቀጣይ ለሚመጣውም ትልቅ ሞራል ይሆናል ለነሱም ደግሞ እንደ ታንኪው እንደ ምስጋና እና መሰግናለን እንደማለት ይቆጠራልና ይሄ ባህል ቡድን በርካታ ስራዎች ሰርቷል። ዛሬም የእናንተ ሚዲያ እነዚህ ለሰሩ ስራ እና መሰግናለን ለማለት እንግዲህ እነሱ ተወካዮች ናቸው ማለት እንችላለን። ያው ሌሎችም አሉና ይሄን በማድረጋችሁ ደግሞ ያው እኛም እንደ መምሪያ እጅግ በጣም እናመሰግናለን። ይሄን ፕሮግራም የሚያዩ እንግዲህ ብዙ ፕሮዲሰሮች አሉ በአገራችን። አሁን እንግዲህ እነሱም ይሄን ፕሮግራም አይተው ምላሽ እንደሚሰጡን ተስፋ እናደርጋለን። ከዛ ባለፈ ደግሞ አሚኮ በቂ ባይሆንም አንድ ሽልማት አዘጋጅተናል። እንግዲህ ስጦታ ነው ያዘጋጀንላችሁ አሚኮ ነው ይሄንን ያደረገው በልፍኝ ፕሮግራማችን ሲም ለእናንተና በረከተላችኋለን ማለት ነው። አቶ መሳይን ወደዚህ ጋብዛቸውና ስጦታውን እንሰጣችኋለን ማለት ነው። እባክ እሺ መጀመሪያ ከታፈረ ነው እንጀምረውና ላረክልን በጣም ጥሩ የሆነ የባህል አስተዋጽኦ እና መሰግናለሁ። ታሪኩ ይከፈታትሉ ይከፈታት
ይሞከር እስቲ ሞክረው የቀደሙን ግጥም ዙሪ አይግልልኝ ለሲል አጣው ለሲል አጣው እና መሰግናለሁ እቺ ደሞ ላውጥ ስላደረሽው አስተዋጽኦ አንቺ አመሰግናለሁ ይከፈት እናመሰግናለን ባንቺ ከሱንጂ ከፈትራለን ደራረባችሁ ፈጣሪ ድርብርብ የሆነ ስልጣን ይስጣችሁ ይስጥልን ድርጅታችሁ አሚኮ ይለምልምልን አሜን እኛ እኔ ቃል የለኝም በጣም ደስ ሎኛል በጣም ለኔኔ ትልቅ ክብር ትልቅ ስጦታ ለዛይ ነገር ማጋጥሞና ያቀ ፈጣሪ አክባሪ ይስጥልን በዞኑም በባህል ቡኑም ስም በባህልና ቱሪዝም ስም ፈጣሪ አክባሪ ይስጥልኝ ነው የምገልጸው በጣም ደስ ሎናል የኛም ደስታ ይሁላችን ነው ቅድም አቶ መሳይ እንደገለጸው በጣም ከ29 በላይ አባላት ነው ያለው እነሱ እንዳልተባለው ወክለን ነው የመጣነው እንጂ አለ ይሄ ባህል ቡድን እንዳለ ነው ያለው ደስ የሚል ነገር ነው ይልመድባችሁ ነው ምለው ያጎደል ነው ካለም ይቅርታ እኛ ለማስደሰት ወደ ኋላ አንልም ከዚህ በላይ ጠብቁን እንሰራለን ምንም ይሁን ምንም እንሰራለን አገራችን በደንብ እናስተዋውቃለን እንሰራለን ወልቶናል እምቅ የሆነ ገና ያልወጣ ያልተዘፈነላት ያልተዘመረላት ከልጅነት እስከ ወጣት ነገም ነገውዲያም ልትኮሩብን ይገባል ስፖንሰሮች ካለንም ዘፈን ሞልቶናል እናወጣለን እናንተም ታወቁ እኛን ማሳውቁን ባህላችንን እንሽጥ እንተዋወቅ ለማለት ነው በጣም ደስ ይለናል መልካም ዘፈን በጣም ደስ የሚል ፕሮግራም ነበረን በጣም ደስተኞች ነን ስላሳለፈው ጨፍረናል ተዝናንተናል ቁም ነገሮችን ማውርተናል ተመልካቾቻችን የምታዩ ስፖንሰሮችም ካላችሁ እርግጠኛ ነኝ ተጠቀማላችሁ ታተርፋላችሁ እንዲሁም ደግሞ ባህላችንን በደንብ እናንጸባርቃለንና አባካችሁ ስፖንሰሮች አጋሮች ይህንን የባህል ቡድን እንደገና ወደ ነበረው ክብሩ እንዲመለስ ድጋፋችሁ አይለን ማለት እንፈልጋለን አው በጣም ቆንጆ ቆይታ ነበር እንግዲህ የት ገቡ የት ናቸው የሚለውንም አብዛኛውን ያድናቂ ጥያቄ የመለሰ ፕሮግራም ነበር ወድጋሚ በጣም ነው እናመሰግነው መልካም በዓል ሁሉ ተመልካቾቻችን ፕሮግራማችን እንደቀጠለ ነው እየተከታተላችሁ የምትገኙት ልዩ የመዝናኛ ፕሮግራማችን በእልፍኝ የመዝናኛ ፕሮግራማችን ነው ሰቆጣ ላይ ተገኝተን እንድታውበን ከተዋቡ የባህል ቡድኖች ጋር ነበር ቆይታ ያደረግነው እንደውደዳችሁ ተስፋ እናደርጋለን ፕሮግራማችን አሁንም ይቀጥላል መልካም በዓል ጥምቀቱ አለ መሳችን
አለ ብርሃኔ